ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የሳምንቱ መጨረሻ የአርብ የቀትር ወሌ ወቅታዊ ዜና ክፍለ ጊዜያችን አሁን ይጀምራል። 30 ደቂቃ አብረን እንቆያለን። እንደተለመደው ከአጠገቤ ደራሲ አምሳሉ ማህሪ ይገኛል። ጤና ይስጥልኝ ደራሲ አምሳሉ። ጤና ይስጥልኝ ፋሲል። ከሃይፋ ደግሞ በዙም ጋቢ ወርቀ ፖለቲካ ዜና ቃል አቀባያችን ጋቢ፣ ጤና ይስጥልኝ። ኦኬ፣ እንደተለመደው በአበይትና ዋና ዋና ዜናዎች ዝግጅታችን እንጀምራለን። የአድዋ ድል በዓል በቴላቪቭ በኢትዮጵያ ኤምባሲ በደመቀ ስነስርዓት ተከብረዋል። በስነስርዓቱም የተለያዩ ጥናታዊ ንግግሮችም ተደርገዋል። በሩሲያና በዩክሬን መካከል የሚካሄደው ጦርነት እንደቀጠለ ነው። የሩሲያ ጦር ኃይሎች የተለያዩ ቦታዎችን መያዛቸውን ቀጥለዋል። የሰብአዊ መተላለፊያ መስመርም ለማዘጋጀት ትላንት የሁለቱም ወገኖች ባደረጉት ውይይት መስማማታቸው የሚታወስ ነው። ይህ በዚህ እንዳለ የአውሮፓ ትልቁ የኒውክሌር ጣቢያ ዩክሬን ውስጥ የሚገኘው በሩሲያ ጦር ኃይሎች በቁጥጥር ስር ውሏል። ኮሮና 6571 ሰዎች ተይዘዋል። በትላንትና 2484 ደግሞ በጽኑ ታመዋል። በኢራንና በሀያላን መንግስታት መካከል ሊፈረም የታሰበው ስምምነት እስራኤልን በከፍተኛ ሁኔታ እያሳሰበ እንደሚገኙ የደረሰ ዜና ያመለክታል። ተጨማሪ ማብራሪያ ይህንን ጉዳይ በማስመልከት ጋቢ ከሃይፋ። ጋቢ፣ ሁሉም ትኩረት ያደረገው ዩክሬንና ሩሲያ ጋር የሚደረጉ ጦርነቶች ናቸው። ነገር ግን እኛን የሚመለከትና ትልቁና ዋናው ነገር የተረሳ መስሎ ነው የሚታየው። አዎ፣ በትክክል በእውነትም አሁን ያለው ሁኔታ በኢራንና በሀያላን አገራት መካከል የሚደረገው ይህ የሰላም የኒውክሌር መሳሪያ ግንባታ ስምምነት ከኢራን ጋር የሚደረገው ማለት ነው፣ ይህ በጣም ዝቅ ብሎ ነው የሚታየው። ማንም የሚያነሳው የለም። በተለይ በዓለም አቀፍ ሚዲያዎች ይሄ እየተነሳ አይደለም፣ በእኛ በኩልም እየተነሳ አይደለም። ይኸውልህ በእኛ በኩል ስትወስድ ጋቢ፣ ለምሳሌ ጠቅላይ ሚኒስትር ቤኔት በአንዳንዶች በታወቁ ተንታኞችም እየተወቀሱ ነው። የራሳችንን ጉዳይ ትተው ምንድን ነው በዩክሬንና በሩሲያ መካከል ድርድር ለማድረግ የሚሯሯጡት? የራሳችን ትልቁ ጉዳይ በማስመልከት ለምን ጣልቃ አይገቡም እየተባሉ ነው። አዎ በትክክል ይህ በተለይ እስራኤል ያለ አቅሟ መንጠልጠል አንዳንዴም ይህም ተገቢም አይደለም። ምክንያቱም ከአንድ የሁለት ጊዜ የሩሲያን ፕሬዚደንት ቭላዲሚር ፑቲንን ናፍታሊ ቤነት ጠቅላይ ሚኒስትራችን ደውሎ እኔ ላደራድራችሁ የሚል ጥያቄ አቅርቦ ነበረ። ያን ጥያቄ እነሱ አንቀበልም ብለዋል። አንቀበልም ካሉ እንደገና ደጋግሞ በዚህ ላይ ብቻ ትኩረት ማድረግ እኛ ግን በተለይ እስራኤልን በከፍተኛ ደረጃ የሚያሰጋው ሌላ ትልቅ ስጋት ሆኖ ያለ የኢራን ጉዳይ፣ የኢራን የኒውክሌር መሳሪያ ግንባታ ጉዳይ። እንዲሁም በዛሬው ዕለት እንደሚሰማው ከሆነ ወደ ኒውክሌር መሳሪያ እዚያ ላይ ለመድረስ ከፍተኛ ግፊት ወይም ደግሞ ከፍተኛ ስራ ላይ ናቸው እየተባለ ነው። በዚህ ላይ ይህን ዝም ማለቱ እና ወደዚህኛው ብቻ ማተኮሩ በጣም ትክክል አይደለም የሚሉ በርካቶች ናቸው ይህን ትችትም እያስተላለፉ የሚገኙት። ለዚህም ነው እንግዲህ እስራኤል አንስታ ይህን እንደ አጀንዳ አንስታ ከፊት እንደነበረው ማለት ነው በፊት እንደነበረው እንደ አጀንዳ ይዛ ብትንቀሳቀስ እና የኢራን ጉዳይም እኛም በከፍተኛ ደረጃ ያሰጋናል በሚል ይህን እስራኤል ሀገር ያሉት ሚዲያዎችም እንደገናም ደግሞ በዓለም አቀፍ ያሉ ሚዲያዎች እነሱም ይህን ከፍ አድርገው ቢያሳዩት ምናልባት ለሚደረገው ስምምነትም ጥሩ ይዘት ሊኖረው ይችል ነበረ። ቢሆንም ግን አሁን እንደሚታየው ከሆነ ግን ያው ዝምታን የተመረጠ ነው የሚመስለው። እዚህ ላይ ቆይ እዚህ ላይ አሁን እንደምንሰማው ከሆነ የጊዜያችን ሁኔታ ጋር ነው የምንጫወተው። ጋቢ፣ እንደምንሰማው ከሆነ በሚደረገው ድርድር ሊደረግ የታሰበው ስምምነት እየተቃረበ ነው። በጥቂት ቀናት ውስጥ ይፋ ይሆናል ተብሎ እየጠበቀ ነው። ካለፈው ጊዜ በበለጠ ለእስራኤል አደጋች ነው እየተባለ ነው። አሁን በትክክል ይሄ አሁን ያለው ምንድን ነው? በኢራን አሁን ኢራን ነው እንግዲህ አሁን የሚወስነው ማን ነው? ኢራን ናቸው። እነሱ እንፈርም ካሉ ዛሬ ይፈርማሉ ማለት ነው። ምክንያቱም እነሱ አንድ ሌላ ያመጡት በስምምነቱ ላይ አብሮ መግባት አለበት ብለው ያቀረቡት አለ። ያም ደግሞ ከዚህ በፊት እነሱ ኢራኖች እየተጣለባቸው ማዕቀብ ጥሰው የተለያዩ ስራዎችን አድርጋችኋል በሚባል ሁኔታ ምርመራ ተከፍቶ ነበር። ይህን ምርመራ ይዘጋልን ብለው ነው እንግዲህ አሁን እየተጠባበቁ ያሉት አለ አይደለ? በአጠቃላይ ይህ ምርመራ ይዘጋልን፣ እኛም ደግሞ ከዚህ በፊት የተላለፍነውን ማለትም የዓለም አቀፍ ማህበረሰብ የጣለብንን
ማዕቀብ ያን ተላልፈናል ቢሆንም ይሄ ምርመራ ግን መወገድ አለበት አብሮ ከዚህ ላይ መሰረዝ አለበት ሌሎች ማዕቀቦች በሙሉ መነሳት አለባቸው ይሄም መነሳት አለበት ብለው ነው ይዘው ቀረቡ ይሄ ደግሞ በጣም አደገኛ ነው የሚሆነው ምንድነው ከዚህ በፊትም እንደፈለግና አድርገና ካሁን በኋላ እንደፈለግና እናደርጋለን እንዴው እናንተ በዚህ ጣልቃ እንዳትገቡ የሚል ሁኔታ ነው ይሄ ደግሞ አንደኛ ለእስራኤል ብቻ ሳይሆን ለእነዚህ ለሚፈራረሙት ለነሱም ቢሆን ለሃያላን ሀገራት ለነሱም ደግሞ ትክክል መስሎ አይታይም ለእስራኤል ግን የበለጠ ትልቅ ጠንቅ ነው ኦኬ ሰላስ ሰከንድ አለኝ በዚህ ላይ አስተያየት ካለ እንዴት መሰለ አንድ አባባል አለ ፍየል በግርግር እናቱን ይሰራል የሚባል ነገር በዚህ አጋጣሚ አሁን እንግዲህ ኢራን ይሄንን በመታደርግበት ጊዜ በተለይም የኛ የእስራኤል ፖለቲከኞች ለስምና ለዝና አገራቸውን ረስተው አማራሩን ህዝቡን ረስተው ለስምና ለዝና ብቻ ዓለም አቀፍ ይዘት ውስጥ ገብተው ከዛ ከመዳክሩ በአገራቸው ጉዳይ ላይ ለሚመጣው ነገር ከፍተኛ የሆነ ትኩረት በመስጠት አስፈላጊውን እንቅስቃሴና አስፈላጊው ሁኔታ መፈጸም እንደሚገባቸው ነው የሚሰማኝ ኦኬ ጋቢ ማመሰግናለሁ አንሳሩን በኋላ ዘገይት ብለን እንመለሳለን ወደ ሌሎች ዜናዎች ስናልፍ ያው የወንድማችን ሰለሞን ተካ ሁላችንም እናስተዋውሰዋለን መንገዜም ነፍስ ይማር ገዳይ በመስከረነት ቃል መስጠቱን በፍርድ ቤት አጠናቀዋል የማስመልከተም የሟቹ ሰለሞን ወንድማችን ወላጆች በሰጡት መግለጫ ነፍሰ ገዳዩ ንጻ ከወጣ ግድያ ይፈቀዳል ማለት ነው በእስራኤል የሚል አመለካከት ሰንዝሯል ነፍሰ ገዳዩ ንጻ ከወጣ ግድያ ይፈጸማል የሚል አመለካከት ሰንዝሯል የማስመልከተም ሰሞኑን ተጨማሪ ማብራሪያዎችን ይዘን ለመቅረብ እንሞክራለን የአየር ጸባይ ሁኔታ አልፎ አልፎ በተለያዩ ቦታዎች ዝናብ ይዘንባል ነገ ግን ደግሞ ሙቀት ይኖራል የሚል ግምት አለ ተመልካቾቻችን እንግዲህ አበይትና ዋና ዋና ዜናዎቻችን ይመስላሉ እንግዲህ የለቱ ዋና ዜና የአድዋ ድል በቴል አቪቭ የኢትዮጵያ ኤምባሲ በደመቀ ስነ ስርዓት መከበሩ ነው 126ኛው ጥናታዊ ጽሑፎችም ቀርበዋል በዚህ የመታሰቢያ ስነ ስርዓት ላይ በሩሲያና በዩክሬን መካከል የሚካሄደው ጦርነት እንደቀጠለ ነው የሩሲያ ጦር ኃይል የተለያዩ ቦታዎችን መያዙን ቀጥሏል እንግዲህ አባይ ዜናዎች እዚህ ላይ ፈጽማሉ ስንመለስ ወደ ተለያዩ ውይይቶች እናመራለን መጀመሪያ ግን ማስተዋወቂያ ክሩአትና ክሩአን ተመልካቾቻችን ከማስተዋወቂያ ተመልሰናል ዛሬ ጠዋት አስቀድመን እንደገለጽነው በደመቀ ስነ ስርዓት ቴል አቪቭ የሚገኘው ኢትዮጵያ ኤምባሲ የአድዋ ድል 126ኛ ዓመት ተከብሯል በቦታውም አምሳሉ ማሪና እንዲሁም ተመረ ለገሰ ተገኝተው ነበር ባጭሩ ያቀናበሩት ነው ተናገራገሪ እንዴት እንደቆምኩኝ ከፊታችሁ ዛሬ ክብራ አምባሳደር እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሰዎት መላው የኢትዮጵያ ህዝብ እንኳን አደረሳችሁ ማለት ወዳለሁ የአድዋ ድል ለርሶ ምንድነው የአድዋ ድል ለሁላችንም ትልቅ የድል በዓል ነው። በዓለም ላይ ድል የሚያከብሩ አገሮች ጥቂቶች ናቸው። ድልን ለማክበር የታደለች አገር አንዷ ኢትዮጵያ ናት። ይህ የአድዋ ድል ለሁላችንም ትልቅ አርማ ነው። አርማነቱ አድዋ ድል የነጻነት አርማ ነው። አድዋ ድል የሉዓላዊነት አርማ ነው። አድዋ ያስተሳሰብ ልዕልና አርማ ነው። ዛያ ክራቭ מאוד חשוב בהיסטוריה של הקהילה האתיופית וזה בעצם שינה את ההיסטוריה שלנו. זו הייתה פעם הראשונה שמדינה אתיופית מנצחת אימפריה אירופאית כמו האיטלקים וזה שינה את כל ההסתכלות של אפריקאים ובכלל אירופאים על מדינה באתיופיה. אז זה בעצם נקודה הכי חשובה בהיסטוריה של בוא נגיד 100 שנים האחרונות מבחינת העולם הכללי אתה נולדת גדלת בבית ישראל שמעת שמישהו שהשתתף במלחמת אדואה שאבותינו מאה סבותינו שמעת פעם אז כן בסופו של דבר לנו גם כבית ישראל לי יש קרובי משפחה ששירתו בצבא ואנחנו מכירים את זה זה לא משהו חדש וזה כבוד להיות חלק מהדבר הזה ויותר מאוחר כמובן במלחמת העולם השנייה זה עוד פעם גם מבית ישראל השתתפו בקרבות האלה אנחנו גדלנו באתיופיה אבל גם תמיד תרמנו איפה שיכולנו יאנדנדודל ידל באלבית
አጠቃላይ ህዝብ ነው። ግን በእያንዳንዱ ጦርነት በእያንዳንዱ ትግል መሪዎች አሉ። ያድዋድል ሲታሰብ ያድዋድል እንዲገኝ ያደረጉ መሪዎች አሉ። በተለይ በዘመኑ የኢትዮጵያ ንጉሰ ነገስት የነበሩት አጼ ምኒልክ ያድዋድል እንዲገኝ የተጫወቱት ያመራር ሚና ከፍተኛ መሆኑ በሁሉም ዘንድ ይታወቃል። የዘመን መሰረት ያደረጉ የተለያዩ አስተሳሰቦች ሊኖሩ ይችላሉ። ዞሮ ዞሮ ታሪክ እውነት አለ። ታሪክን በሰው ዘንድ በሰው አስተሳሰብ ከጊዜ ሂደት ሊፋቅ የሚችል ሊለወጥ የሚችል አይደለም። በዘመኑ አጼ ምኒልክ በከሳቸው ጋር የነበሩ ነገስታትን የጦር መሪዎችን ሰብስበው ወደ አድዋ በአንድነት ሐሳብ ወደ አድዋ ተመዋል። አድዋ ከዘመቱ በኋላ ሁሉንም አስተባብረው ድል እንዲገኝ አድርገዋል። ስለዚህ የድሉ ባለቤት ሁሉም ኢትዮጵያውያን ናቸው። አሁንም ስለቀነበሩ ሁለቱም ባልደረቦችን አመሰግናለሁ። ከዚህ በተጨማሪ ምስልና ድምጽ አቀናባሪያችን አጨነፈ ጎላን። አሁን ወደ ውይይቱ ያለፍን ነው። ጋቢ ከኛ ጋር ነህ? ጤና ይስጥልኝ በድጋሚ። አዎ ጤና ይስጥልኝ ፋሲል። እሺ፣ በዚህ በስነ ስርዓት ላይ ዛሬ ጠዋት በተካሄደው ስነ ስርዓት ደራሲ አምሳሉ ማሪ እና አቶ መለገሰ ተገኝተው ነበር ብያለሁ አስቀድሜ። እስቲ ባጭሩ ስለ ስነ ስርዓቱ ብትገልጽልን ደራሲ አምሳሉ። ስነ ስርዓቱ ላይ እንግዲህ የተለያዩ አፍሪካ ሀገራት አምባሳደሮች ተገኝተው ነበር። እንደገና ደግሞ የአይቲቪ 140 ቴሌቪዥን ልዩ ወዳጅ ዶክተር ኦፊር ልብ የሚነካ ንግግር አድርገዋል። በጣም ደስ የሚል ነበረ አምባሳደሩ። እና ይሄ ማወቅ ያለብን የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመቱ ነው። ሰባት ዓመት ከቆዩ በኋላ ነው ጦርነቱ ካለቀ ከሰባት ዓመት በኋላ ነው የተከበረው። ማለትም በ1995 ዓ ምት ነው የተከበረው ሲሆን አሁን ጊዮርጊስ ቤተክርስቲያን ያለበት እዚያ ፒያሳ አካባቢ ስፍራ ምኒልክ አደባባይ ነው። በድል በዓሉ ላይ ዲፕሎማቶች፣ የውጭ ሀገር መንግስታት ተወካዮች፣ አርበኞች፣ የመንግስት ባለስልጣናት፣ ብዙ ሺህ ፈረሰኞች እና ስፍር ቁጥር የሌለው ህዝብ ተገኝቶ ነበር የመጀመሪያው ስፍራ። እና የአድዋ ድል ስለ አጼ ምኒልክ በአማርኛ፣ በእንግሊዝኛ፣ በጣሊያንኛ፣ በፈረንሳይኛ በብዙ ቋንቋዎች ተጽፏል። እንደገና ይሄ ድል ለምሳሌ ይሄ ለአፍሪካውያን ነጻነት የሆነው ለኢትዮጵያ ብቻ ሳይሆን ለአፍሪካ ለመላው አፍሪካ የነጻነት ችቦ ያጎናጸፈው ይሄ በዓል ምናልባት አውሮፓና አሜሪካ ቢሆን ኖሮ ቴምብር ይታተምበት ነበር፣ ሐውልቶች ይቆሙለት ነበር። ኢትዮጵያ ቴምብር ታትሞ የለ እንዴ? ይሄን ያህል አይደለም፣ በቂ አይደለም። አሁንም የሚደረገውም እንደኔ ስሜትና እንደኔ አመለካከት ይሄ በዓል በዓመት አንድ ጊዜ ሳይሆን በየጊዜው መከበር ያለበትና ከትውልድ ወደ ትውልድ መተላለፍ የሚችል ነው። በሌላ መልኩ ሳናነሳው ማናልፈው ነገር ቢኖር የእኛ ቅድመ አያቶች በዛ ጦርነት ላይ ነበሩ። ከጦርነቱ ተሳታፊ ከመሆን ባለፈ ደግሞ ያን ጎራዴ ያን ጠበንጃ የተለያዩ ሁኔታዎችን ሰርተው ያው በስለትና በገጀራ በአካፋ በዶማ ነው የተዋጉት። የዛ መሳሪያ ሁሉ የፈጠራ ውጤቶች የኛ የቤተ እስራኤል ሰዎች መሆናቸውን ግንዛቤ ውስጥ አስገብተን ሁሉም ሀሳብ እንዲሰጥበት ማድረግ መቻል አለ፣ ከተዋጊዎቹ በተረፈ ማለት ነው። ሌላው እንግዲህ የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እየጠቀሰ ጎራዴውን አየር ውስጥ እየቀዘፈ በወኔ እየሸለለ በቁጣ እየተነሳሳ በወኔ ነው ያን ሁሉ ያደረገው። ስለዚህ የአድዋ ድል በዓመት አንድ ጊዜ ብቻ ሳይሆን በየጊዜው ቢከበር መልካም ነው። የአድዋ ጦርነትና ድል የዚያ ዘመን አርበኞች ልበሙሉነት ና ጀግንነት አውሮፓና አሜሪካ ቢሆን ኖሮ ቅድም እንደተናገርኩት በርካታ ሐውልቶች ይቆሙለት ነበር፣ በርካታ ድርጊቶች። ሌላ ፋሲል ታስታውስ እንደሆነ አርሾ የሚባል አንድ ላቦራቶሪ አለ።
ያ የዛ ላቦራቶሪ ባለቤት አርሾ ኢትዮጵያ ባድዋ ጦርነት ላይ ከተዋጋች በጦር መሳሪያዎች 80 ሺህ የሚሆኑት አርግም ጠመንጃ የተገዙት ከፈረንሳይ ሀገር ነበር ያን ጊዜ እና በሚስጥር ሲሆን ጠመንጃውን ገዝተው ወደ ኢትዮጵያ ያስገቡት ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋ እና በደም በትውልድ አርመናዊ በነፍስና በመንፈስ በዜግነት በልብ ፍቅር ኢትዮጵያ የሆኑት የኢትዮጵያ የልብ ወዳጅ ሰርኪስ ቱሪዚያን ናቸው። እኒ ሰው ይሁን አርሾ ታቃለ እንግዲህ ከፍተኛው ላቦራቶሪ ማለት አሁን በአዲስ አበባ የሚገኘው ያርሾ ላቦራቶሪ ባለቤትና ባለም ላይ ኢትዮጵያን የመሰለ ውብ ሀገር የለም የሚሉት ዶክተር አርሾ ቱሪዝም ኢትዮጵያ ውስጥ አርመናዊ ትውልድ ኖሮት ኢትዮጵያዊ ዜግነት የሌለው ወይም ደግሞ ኢትዮጵያ ያልሆነ አርመን ያለመኖር አበክረው ይናገራሉ። የ80 ሺህ ጠመንጃዎችን አገዛዝ ሁኔታ የተመለከተ የሚያቁት ደግሞ ካርሾ ቀደም የሚሉት ለሪፖርተር ጋዜጣ ላይ ነው የሚያገኙት ለሪፖርተር ጋዜጣ ይሄን ባንደበታ የገለጹት አቤዴስ ቱሪዚያን ናቸው። ሰርኪስ ቱሪዚያን ጠመንጃውን ከገዙ በኋላ ወደ ኢትዮጵያ ያስገቡት በጅቡቲ በኩል ነፋስ ባህሩን ሲያስነሳ ማዕበል ሲያስነሳና እንደ ግድግዳ ሲቆም በዚያ ተፈጥሮ በፈጠረው እንትን በዛ ደብቀው ነው ያሳለፉት ይሄን ጠመንጃ። ኦኬ እግልጽ ነው ጋቢ ይሄ አድዋንድል ምክንያት በማስመልከት ሰሞኑ በሰፊው ስንነጋገርበት ቆይተናል። ስለዚህ ፊታችን ሁሉ ደግሞ እንደገና ተጨማሪ አጠር ያለ ዘገባ ይዘን እንቀርባለን። ወደ ለቱ ሌላ ዋነኛ ርዕስ እናልፋለን። ዩክሬንና ሩሲያ ያለው ተጨባጭ ሁኔታ ምን ይመስላል? በእውነት ፋሲን አሁን ያለው በጣም ወደ ከፍተኛ ቀውስ የተሸጋገረ መስሎንም ታይ በተለይ በዛሬ ሌት አካባቢ ላይ የሩሲያ መከላከያ ኃይል ወይም የጦር ኃይሎች እነሱ አንድ የኒኩሌር ማመንጫን በአውሮፓ ውስጥ በጣም ግዙፍ የሆነውን እሱን ለመቆጣጠር ባደረጉት ውጊያ አንድ ሮኬት ወደዚያ አካባቢ በመተኮስ እና እዚያ አካባቢ የነበረውን ቦታ እንግዲህ አቀጣጥሎት ነበረ። የእሳት አደጋ ተነስቶ ነበር። በእውነትም በጣም ዓለምን በከፍተኛ ደረጃ አሰግቶ የነበረው ይህ ቦታ የኒኩሌር ማመንጫው ማለትም በእሳት ከጋየ በጣም ምን አይነት ችግር እንደሚያመጣ ለዩክሬን ብቻ ሳይሆን አጠቃላይ ለአውሮፓ ትልቅ ስጋት ነው የነበረ። በአሜሪካም እንዲሁም ደግሞ የዩክሬን ፕሬዚደንትም በዚህ ወጥተው በጣም በከፍተኛ ደረጃ ሩሲያም እንድትወቀስ ሩሲያም አሁን ታለችው ከምታደርገው የጦር እንቅስቃሴ እንድትታቀብ ጥሪም አስተላልፈው ነበረ። መጨረሻ ላይ ግን ያው ሰዓቱንም ለማጥፋት ችለዋል። ያ የኒኩለር ማመንጫው ጉዳት እንዳልደረሰበት የሚያሳይ ሁኔታ ነው እንግዲህ በዛሬው ላይ እየተነገረ ያለው። ሌላው ደግሞ ያው ከሶስት ቀን በፊት የተዘጋጀው እና በጣም ግዙፉ የሩሲያ ኃይል አሁንም 64 ኪሎ ሜትር ይሸፍናል ተብሎ በሳተላይት የታየው እስካሁን ድረስ እስከዚህም መንቀሳቀስ አልቻለም የሚባል ሁኔታ ነው ያለ። በአንዳንድ ጉዳዮች የቴክኒክ ጉዳይም እንዲሁም ደግሞ የዩክሬን መከላከያ ሰራዊትም አንዳንድ ጥቃቶችንም እየፈጸመ ወደፊት እንዳይራመዱ ብዙም እንዳይራመዱ እያደረጋቸው ነው የሚል ሁኔታ ነው ያለ። በዚህ እንዳለ ግን ያው አሁንም የሩሲያ መከላከያ ሰራዊት በከፍተኛ ደረጃ በተለይ የህዝብ መኖሪያ ቦታዎችን በሮኬት እና በተለያየ መሳሪያ እየደበደበ ነው። በአቃጣይ በሆነ መሳሪያም እየመታ ነው። ያው ህንፃዎች እየተቃጠሉ ያለበት ሁኔታ ለአንዳንድ ከተሞች ልክ እንዳልነበሩ የሆኑ ቦታዎች አሉ። ሙሉ በሙሉ ያልተቆጣጠሯቸው አሉ። ግን አንድ ከተማ ያው ትላንትም እንደዘገብ ነው ሙሉ በሙሉ ለመቆጣጠር ችለዋል። ሌሎችን ገና ናቸው፣ ወደ ውጊያ ይተላለፋሉ። በትላንትናው ዕለት ያው ውይይት ተካሂዶ ነበር። በሩሲያና በዩክሬን መካከል ውይይት ተካሂዶ ነበር። የተኩስ አቁም ስምምነት መሆን አለበት። ይሄ አፋጣኝ ወይም አስቸኳይ የተኩስ አቁም ስምምነት እናድርግና ቢያንስ እንኳን የሰብአዊ እርዳታ እንዲገባና ሌሎችን የቆሰሉትን የሞቱትን እነሱንም ደግሞ ለማንሳት የሚቻልበት መንገድ ይፈጠር የሚል ሁኔታ አለ። በዚህ ላይ የተስማሙ መስሎ ይታያል። በሌላ በኩል ግን አሁንም የተስማሙ መስሎ አይታይም። በአጠቃላይ አሁን ያለው ሁኔታ ውጊያው ከፍተኛ ነው። በርካታ የሩሲያ መከላከያ ሰራዊት አባላት በዩክሬን መከላከያ ሰራዊት አባላት እጅ ወድቀዋል። እነሱም በጣም የሚያስለቅሰው እና የሚያሳዝነው ማለት ነው በእነሱ በኩል ለቤተሰባቸው እየደወሉ ከእናቶቻቸው ጋር እየነጋገሩ እናቶች ሲያለቅሱ የሚያሳይ ሁሉ ተንቀሳቃሽ ቪዲዮ አይተናል። ይህ ነው እንግዲህ አሁን ያለው ፋሲል። ኦኬ
እኔ ራሴን ስጠይቅ ነው እንግዲህ ሩሲያ በዩክሬን ላይ ወረራ ስትፈጽም ፕሬዚዳንቷ ቭላድሚር ፑቲን በሁለቱ ሀገራት ላይ ብቻ ሳይሆን በመላው ዓለም ግዙፍ ተጽዕኖ ያላቸው ውሳኔዎችን ሰጥተዋል። አሁን እኔ ምንድን ነው ይህን ውሳኔ ሲሰጡ ከማን ጋር ሆኖ ነው? በአገሪቱ ውስጥ ካሉ ማን ነው የእሳቸው አጋር ለዚህ ለውሳኔያቸው ብለህ ስትጠይቅ እነዚህ ውሳኔዎች ሲያስተላልፍ ከማን ጋር ነው የሚለውን ስትመለከት አንዳንዶች እንደምሉት ለፑቲን ወታደራዊ ውሳኔ ሚኒስትሮችና የደህንነት ኃላፊዎች ያሉበት ሲሎቪስኪ የተባለው የስለላ ደህንነት ድርጅት እሱ እንዳለ ምክንያቱም ፑቲንን ስትመለከታቸው ከመጀመሪያው ጀምሮ ያው በኬጂቢ አባልነት ብዙ የሰሩና ሚስትራይስራቸው አሁን አዲስ የስለላ ድርጅት አለ የስለላ ድርጅት ኤፍኤስቢ ነው የሚባለው ኦኬ የዛ መዋቅሩ ዋናው ይሄ ስሎቪስኪ ነው የሚባለው አዎ እና በዚህ ድርጅት አማካኝነት የተሰገሰጉ ሰዎች በጥራታቸውም በብቃታቸውም ብዙ ነገር ያለው ስለሆነ ምናልባት ከነሱ ጋር በመቀናጀት ይሄን ውሳኔ እንደወሰኑ በሌላ መልኩ በኔቆቆቆይ ዚላይ ራሲያም ሳሉ ዚላይ ፑቲን ደጋግሞ ብዙ አመታት ሲናገሩ የነበረው ነው ጋሪ ከኔ ጋር ነው አይደለ ደጋግሞ ሲናገሩ የነበረው ይሄ አሁን ያለው ተጨባጭ ሁኔታ አይስማማኝም እለውጣለሁ ብለው ሲናገሩ የነበረው ነው አዲስ ነገር አይደለም እኮ አሁን ሳይታሰብ አሁን ምን መሰለ ከዛ እንዳልከው ለምሳሌ ፑቲን እንደ አውሮፓ አቆጣጠር በ1990 ላይ ኔቶ ወደ ምስራቅ አውሮፓ አይስፋፋም በሚል የተቀመጠውን የስምምነት ሰነድ አሜሪካ እየጣሰችው እንደሆነ በግልጽ ይከራከር ነበር ሰውየው ከዛ በኋላ አሜሪካ ደግሞ እንዲህ አይነት ቃል አልገባሁም ባይ ነች እና ይሄ የኔቶ አባላት ጋር ለምሳሌ በትናንትናው ዕለት የኔቶ በኔቶ ተልኮ በቱርክ ሰማይ ላይ ማነው የቱርክ ጀቶች በፖላንድ ሰማይ ላይ ያንጃብቡ ነበር እሱ ብቻ ሳይሆን አሁን እዛ ሩሲያ ጋር ያሉ ሀገሮች በፊት በሩሲያ ስር የነበሩ ሀገሮች አሁን የኔቶ አባል የሆኑ ሀገሮች እንደ ላትቪያ ሊታ ስቶኒያ መሳሰሉት ሀገሮች ፖላንድንም ጭምር የኔቶ ቃል ኪዳን ድርጅቱ ተደረጆች ይሄዱባቸው ነው የእንግሊዝም የፈረንሳይም የአሜሪካ ወታደሮች በቦታው እየሰፈሩ ነው እዚህ ላይ ጋቢ የሰባዊ መስመር ለመክፈት ተስማምቷል ተብሎ ነበር እንደሚደርስህ ዜና ከሆነ ተከፍቷል ድርጊቱ እየተተገበረ ነው እስካሁን ድረስ ተከፍቷል የሚባልና ድርጊቱም ደግሞ እየተተገበረና ሰዎችም ደግሞ መውጣት የሚያስፈልጋቸው ማለትም በጣም ጉዳት ላይ ጉዳት የደረሰባቸውና ሌሎች ደግሞ ሌሎች ቁሳቁሶችም አሉ ለምሳሌ የአካላዊ ጉዳት ብቻም ሳይሆን የቁሳቁሶችን የመግዛት ሁኔታም ያ ራሱ ዝግ ነው የተዘጋበት ቦታ አለ ያለ ማግኘትም በጣም ችግር የተፈጠረበት ሁኔታ አለ እስካሁን ድረስ ምንም አይነት ይሄ ከተስማሙበት ውስጥ ተግባራዊ የሆነ ነገር እኛ የሰማነው የለም በዚህ ላይ በእውነት የዩክሬኑ ፕሬዝዳንት አሁንም በእስራኤል ላይ ከፍተኛ ተማጥሮን እያስተላለፈ የሚገኝበት ሁኔታ ነው በትላንትናው ዕለት ለምሳሌ የሰማነው ጋዜጠኞችንም ሰብስቦ ነበር በዚህ ላይ እንግዲህ ስለዚህ እስራኤል ትላንት ሰብስቦ ጋዜጠኞች ሁላችንም እንደምናውቀው የዩክሬኑ ፕሬዝዳንት ራሱ ይሁዲ ነው ትላንትና ጋዜጠኞችን ሰብስቦ ባደረገው ንግግር እስራኤል በቂ በሆነ ሁኔታ አረዳችንም የሚል አመለካከት ሰንዝሯል ይሄ በዚህ እንዳለ ግን ዛሬ ጠዋት የቦጭ ሀገር ተበትነው የሚገኙ ዩዳን ጉዳይ ሚኒስትር የሆኑት ናህማን ሻይን ስንሰማቸው እሳቸው እንዳሉት ከሆነ ሁለት ጊዜ ደጋግሞ ደውሎ እንዳውም ማለትም ዜሌንስኪ ፕሬዝዳንቱ ፑቲንን አማልደኝ ብሎ ጠቅላይ ሚኒስትራችን ጠይቆ ነበር ብሏል አዎ እሺ ይህ ትክክል ነው ጠይቋልኝ በዚህ ላይ በእውነትም አሁንም ብዙ ጊዜም ይህን የተናገሩት ጉዳይ ነው ፕሬዝዳንቱ ይህንን እስራኤል እንድታሸማግል በጣም ከፍተኛ ፍላጎት አለ ቢሆንም ግን መሳሪያ ይፈልጋል የእስራኤል መሳሪያ ቢያንስ እንኳን ለመከላከያ የሚሆኑ ቁሳቁሶችን ይፈልጋል ያን እስካሁን ድረስ ከእስራኤል አልተቀበልኩም የሚል ሁኔታ ነው ያለ እስራኤል ቆይ እስራኤል በግልጽ በሆነ ሁኔታ እስካሁን ድረስ እንደምንሰማው ከሆነ የጦር መሳሪያዎችን አላስተላልፍም ብላለች ግን ሰባዊ እርዳታ እለግሳለሁ የጦር መሳሪያው ከሩሲያ ጋር ባለው ተጨባጭ ሁኔታ ምክንያት እስራኤል የጦር መሳሪያ እንደማታስተላልፍ ደጋግማ ያስተዋወቀች ነው እስራኤል መጀመሪያም ትለው የራሴን የሀገሪቱን ጥቅም ማስከበር አለብኝ ሩሲያ በሶሪያ አካባቢ ስለምትገኝ ከሩሲያ ጋር የተለያየ ግንኙነት ስላለን እጃችንን ጦርነቱን በማስመልከት በሚደረጉ ስራዎች ላይ እጃችንን እናስገባም ግን የሰባዊ እርዳታ እንለግሳለን እንዳውም ናህማን ሻይ እስካሁን ድረስ 20 ሚሊዮን ሼቀል አውጥተናል ነው ያለው
አው በትክክል እንግዲህ 20 ሚሊዮን ሸቀል ያው ለቁሳቁስና የተለያዩ ለሰባዊ እርዳታ ይወጥቷል። ምናልባት በዛሬው ዕለት ወይም ደግሞ እሁድ አካባቢ ሌላ የሆስፒታልም አላደል ሜዳ ላይ የሚሰራ ሆስፒታል ያም ይሰራልና በዚህ ላይም ለቆሰሉትና ለተለያዩ ሰዎች እንክብካቤ ይሰጣል የሚል ሁኔታ ነው ያለ። እስካሁን ድረስ ያልነበረም አሁን በዚህ ላይ ያው እየተዋዩበት ያለ ጉዳይ ነው። ሌላው ደግሞ ፋሲል እንግዲህ ከስካውን ድረስ በዛሬው ለት የያገር አስተዳደር ሚኒስተር አይል ቼክድ ባወጣቸው መግለጫ መሰረት ከአሁን ድረስ ጦርነቱ ከተጀመረ አንስቶ 1555 የሚሆኑ የዩክሬን ዜጎች ወደ እስራኤል ሀገር መምጣታቸውን ገልጸዋል። ከዚህ ላይ 150 የሚሆኑትን ፎካሽውት የሚመለከታቸው አይሁዳውያን መሆናቸውን ተገልጿል። ሌሎቹ ግን ያው የዩክሬን ዜጎች እንደሆኑ ተነግሯል። ሌሎቹ እንግዲህ ይሁዲ አይደሉም ማለታቸው ነው። 150 የዩክሬን ዜጎች ናቸው ወይም ይሁድነታቸው ያልተረጋገጠ ወይም ደግሞ አብዛኞቹ የዩክሬን ዜጎች እንደሆኑ የሚነገር ሁኔታ ነው። ሌላው ደግሞ አሁን በሰሞኑ ሲናፈስ የነበረው እስራኤል እንደውም የዩክሬን ዜጎችን ወይም ደግሞ ስደተኞችን አልተቀበለችም የሚባል ትችት ነበረ። ከዚህ ላይ እስካሁን ድረስ 79 ብቻ ናቸው እንግዲህ 79 የዩክሬን ዜጎች እነሱ ነው ጉዳያቸው ተጣርቶ ወደ እስራኤል ሀገር እንዳይገቡ የተደረገ። ግን በዚህ ላይ ስንመለከት ፋሲን በእውነት ያለው ሁኔታ ለዩክሬን ዜጎች ምን አይነት ልብ እንደሚሰጥ ምን አይነት አለ አይደለ በአጠቃላይ በእስራኤል መንግስት በኩል ምን አይነት ሐሳብ እንዳለው የሚያሳይ ሁኔታ ነው። ኢትዮጵያ ጦርነት በነበረበት ጊዜ እዚያ ያሉት ወገኖች የኛ ወገኖች እስራኤላውያን መንግስት ማውቋቸው ራሱ ውሳኔም ወስኖ የተቀመጡ ለነሱ ግን ምንም አይነት ነገር እንዳልተደረገ ያው ለማስተዋወስ ነው። እናስተዋውሳለን አንረሳው ምን ጊዜ አይደለም እንዴ የሚረሳ ነገር አይደለም። እንዴ በትክክል መረሳት የለበትም። ምክንያቱም በይሁዲና በይሁዲ መሐከል ምንም አይነት ምርሎ መሰራት የለበትም። ቆዳ ቀለማችን ሊለይ አይገባም። በተለይ በመንግስት ውሳኔ በመንግስት ስራ በኩል ይህም መለየት የሌለበት ጉዳይ ነው። ጊዜያችን አለቀ። እንግዲህ ጋቢ በጣም አመሰግናለሁ። ደራሲ አምሳሉ ማሪ በጣም አመሰግናለሁ። ኩራትና ኩራን ተመልካቾቻችን፣ የዕለተ ዓርብ የሳምንቱ መጨረሻ የወቅታዊ ዜና ክፍለ ጊዜያችን እዚህ ላይ ፈጽማል። አብራችሁን ስለቆያችሁ ስለተከታተላችሁን እናመሰግናለን። መልካም የቀትር በኋላ መልካም የሳምንት መጨረሻ